Gell? In dethen dem Jammer, Jutsjammer, Jutsjammer. Unfallutu, unfallutu, ajetxut. Oh, desisil, okay? የመጨረሻ መጨረሻ ነው ይሄ። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ጤና፣ ፍቅር ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ ጸጉሬን የምታጠብበት ሰዓት ስለሆነ እንደተለመደው ውህዴን እየተቀባው ለእናንተም ሼር የማደርገው ነገር ይኖራል ማለት ነው። ዛሬ ሁለት አይነት ነገር አሳያችኋለሁ። ባለፈው ለታ ስለ ሽበት ስላለ ጸጉር ምናምን እያወራን ነበረ። ወዝ የሌለው ጸጉር እንደዛ ለሆነ ጸጉር መስክዬ በተፈጥሮ መንገድ ቀለም ሳያስፈልገን ሂና ምናምን ሳያስፈልገን በተፈጥሮ መንገድ የምንቀባው ነገር ብላችሁ ነበረ። ዛሬ እሱን አሳያችኋለሁ። ሁለት አይነት ውህድ የሚሆን አሳያችኋለሁ። መርጣችሁ ከሁለት አንዱ ለጸጉራችሁ በሚሆን መልኩ ትጠቀሙታላችሁ ማለት ነው። ወደ አሰራሩ እንሄዳለን። እዚህ ጋር እንግዲህ ቡና አለኝ፣ እዚህ ጋር ተልባ አለኝ። ስለ ቡና ለጸጉራችን ጥቅም ባለፈው ቅባት ሰርቼ ማሳይቸዋለሁ። እንደገና ደግሞ የተልባንም ብዙ ጊዜ አሳይቻቸዋለሁ ማለት ነው። ለቆዳችን እንደውም ለጸጉር እድገት፣ ለጸጉር ልስላሴ፣ ለጸጉር ወዝ፣ ለብዙ ነገር ጠቃሚ ነው ማለት ነው። ስለዚህ ይሄንን ሁለቱን እንዴት አድርገን እንደምንጠቀም አሳያችኋለሁ ማለት ነው። ወደ አሰራሩ እንሄዳለን። እሺ፣ እንደዚህ አይነት እቃ ውስጥ ማለት ነው እሳት ላይ የሚጣድ መሆን አለበት። ተልባችንን እንጨምራለን። ከዛ ተልባይን እንደዚህ ከጨመርኩ በኋላ አጥበዋለሁ። ስናጥበው በቀዝቃዛ ውሃ መሆን አለበት፣ ምክንያቱም ተልባ ታውቃላችሁ ጄሉ እንዳይወጣብን። ከዛ ወደ አንድ ብርጭቆ ውሃ የሚሆን እንጨምርበታለን። ከዛ በኋላ በጣም ለስስ ባለ እሳት ላይ እንጥደዋለን። ቀስ እያለ እንዲፈላ ቀስ እያለ ጄሉ እንዲወጣ አድርገዋለሁ ማለት ነው። በደንብ አርጋችሁ ገባ አርጋችሁ መቁላት፣ ይሄ ዳርክ ሮስት ማለት ነው። በደንብ ዳርክ አድርጋችሁ መቁላት ያስፈልጋል። ጠቆር አድርጋችሁ ልትቆሉት ያስፈልጋል ማለት ነው። ከዛ በኋላ ምንድን ነው የማደርገው? እንደዚህ አይነት ብርጭቆ ውስጥ እጨምረዋለሁ። እንደምታዩት በሻይ ማንኪያ ቢያንስ አራት የሻይ ማንኪያ ይሆናል፣ መጨመርም መቀነስም። ከዛ በኋላ እዚህ ጋር እንደምታዩት የሞቀ የፈላ ውሃ አለኝ። በጣም የሚያቃጥለው እውነት ለመናገር ያቃጥላል። ከዛ በኋላ እጨምረዋለሁ በወፍራሙ በጣም ሳላቀጥ ነው እጨምረዋለሁ፣ አማስለዋለሁ። ትንሽ እየጨምርበታለሁ። ከዛ በኋላ ምን አደርጋለሁ? እሸፍነውና አስቀምጠዋለሁ። በደንብ ከሞቀ ውሃ ጋር ውሃው በጣም ማቃጠል አለበት። ከሞቀ ውሃ ጋር በደንብ እንደዚህ አድርጌ በደንብ እስኪዋሃድ አስቀምጠዋለሁ። ቢያንስ አንድ 30 ደቂቃ አስቀምጠዋለሁ፣ እንደዚህ ማለት ነው። አያችሁ፣ ቀስ እያለ እንደዚህ ጄሉ እስኪወጣ እንጠብቃለን ማለት ነው። ጄል እየወጣ ነው፣ አሁን ይበቃዋል። እንደዚህ ሲሆን አወርደዋለሁ። ጄልነቱ በጣም አሪፍ ነው። ከለሩ እንደምታዩት ነው። ቀስ አድርገን ስለጣድ ነው አሪፍ ነው ማለት ነው። ከላይ ነጭ ነጭ ያለውን እሱን ታነስቷላችሁ። እዚህ ጋር ማጥለያ አለኝ፣ የቡና ማጥለያ። ምንድነው ማረገው? ቅድም እውነት ለመናገር አንድ ሰዓት ሆኖታል ከነናይ ላይ ጋ ወደዛ ወደዚህ ስል ስልክ ሳወራ። ከዛ በኋላ አያችሁ እንዴት እንደሆነ በፈላ ውሃ ያስቀመጥኩት በደንብ ተዋህዷል። ምን አደርጋለሁ? እዚህ የቡና ማጥለያ ላይ ወይም ደግሞ ማንኛውም ያላችሁ ቆንጆ ማጥለያ ላይ ትጨምሩታላችሁ ማለት ነው። በደንብ የሚያጠል እዚህ ላይ ጨምረዋለሁ። ከዛ በኋላ
بدم بارجي او طوالو مالتنا بناون بدم باتلوالو بدم بارجن النجم كوالن دم التايوت باكي نو جامك كوالو ياتشوت بدم بتاكور ريالنا كذا بهالا زيغا ياوت اوتن تلباين እንደዚህ በትኩሱ ቡና ይውስጥ ጨምራዋለሁ ተልባው እዚህ ማጥለያይ ላይ እንደውም ተልባውን ለማጥለልም ይሆነኛል ቡናው ላይ ጨምር አረጋዋለሁ በዛውም በደም ቡናውም ይወጣልኛል ያችሁ በደንብ ጨምራለሁ ታላችሁ እሺ ከዛ በኋላ አንድ ላይ እና ማስለዋለን የተፈጥሮ የጸጉር ቀለም በሉት ሁለተኛ አሰራር ደሞ ከ وهد قام متفلقو كهونة أفوكادو كفلقاتشو موز كفلقاتشو يمي مشاتشو نقر ما جمر تشلال لاتشو اني قن أفوكادو جمر بتالو اندى ماسك سلم مسارا اندى قنا بزو شبت مسلم ما يسجرين بزو شبت ما يسجراتشو قن هينن بچاون مدتا قام تشلال لاتشو مالتنو با هينن اوت اتشي فجعوالو أفوكادوين مفجع وزت جمروالو دس ميلو بسلي علنو تنش يا أفوكادو راسو بكينا بدأم تنش يا أفوكادو بكينا ياتشو كزيان نسى راسو بكينا انجدي اندم تايوت يميامر هونو وطول የበለጠ ደሞ ሲቀዘቅዝ የበለጠ ሲቀዘቅዝ ደሞ ከዚህ በላይ ውፍር ይላል ማለት ነው ምንም አይነት ቅባት መጨመር አያስፈልጋችሁም ቡና በተፈጥሮ ቅባታማ ነው ተልባ በተፈጥሮ ቅባታማ ነው ለጸጉር ለስላሴ ለወዙ ለሁሉም ነገር ጥሩ ስለሆነ ጸጉራችሁ ሽበትና እንደገና ይሄ ቀላ ያለ ጸጉር የኔ የድሮ ጸጉር አይነት አይታችሁ ካወቃችሁት የሆነ ቀላ ያለ ጸጉር ወዛማ ያልሆነ ጸጉር ወይም ደግሞ ቀደም እንደነገርኳችሁ ሽበት በጣም ፊትፊቱ ጋር ምናምን ለሚያስቸግራችሁ ጊዜያዊ ይሄ ሽበት የሚያጠፋ አይደለም ሽበት የሚያጠፋ አይደለም ይሄንን አስተውሉ ጊዜያዊ ግን እንደዚህ አይነት ነገሮችን ስንጠቀም ይሄንን ማስንጠቀም ጸጉራችን ለጊዜያዊ የጠቆረ ይሄዳል ማለት ነው በታጠብን ቁጥር ይለቃል ለምሳሌ እንተቀብተን እስከ ሳምንት ጠቆር ሊል ይችላል በሚቀጥለው ስንደግመው ደግሞ ትንሽ የበለጠ ጠቆር ይላል በሚቀጥለው ስንደግመው ጠቆር ይላል ማለት ነው ስለዚህ የጊዜያዊ የተፈጥሮ ጸጉራችንን እንደ ማጥቆሪያነት መጠቀም እንችላለን እንደ ማስክም እንደ ጸጉር ማስክም መጠቀም እንችላለን እኔ አቮካዶዬን እጨምርበታለሁ ምክንያቱም ጸጉሬ ብዙም ሽበት የሚያስቸግረኝም አይደለም እንደገና ደግሞ የቀላው በፊቴ ቀላ ያለ ጸጉሬ አሁን በጣም ስለተቀየረ ውህዴን ምንን ስቀባ ስለተቀየረ የሚያስፈልጋችሁ ግን ብቻውን መጠቀም ትችላላችሁ የማያስፈልጋችሁ ደግሞ ይሄንን ቀላቅላችሁ መጠቀም ትችላላችሁ እሺ ሁለተኛው ማስክ ላይ ደግሞ ልክ እንደ ጸጉር ማስክ ደግሞ ሁለተኛ አሰራሩ እዚህ ጋር ኦሊቭ ኦይል አለኝ ለጸጉሬ ትንሽ ኦሊቭ ኦይል ጨምርበታለሁ የሩዝ የቅርንፉድ እና የሮዝመሪ ውሃ አለኝ ስለዚህ ይሄንን እጨምራለሁ ይበቃል ከዛ በኋላ እፈጨዋለሁ ማለት ነው አቮካዶዊን እጨምራለሁ ማለት ነው ሁለተኛው አቀባብ አሰራር ደግሞ እንደዚህ አቮካዶችንን ለመቀላቀል ይሆናል ኦ ኦ ኦ ኦ እንዴት እንደሚያምር እዩት ሲያምር አቤት ማስክ እኮ መግዛት አያስፈልገንም በቃ እውነት ለመናገር ግን በጣም ነው የሚያምረው
እንደዚህ ስታደርጉት ራስ ይሆነ ጉዊ ጉዊ ነገር ነው እንደ ማስቲካ እና ይሄን በደንብ አማስለዋለሁ መታዋለሁ ሁለተኛ አሰራር እንግዲህ በጣም ጸጉራቹ ደረቅ ለሆነ እንደ ማስክ በደንብ ደሞ መጠቀም ለምትፈልጉ እንደዚህ መስራት ትችላላችሁ በደንብ እናማስለዋለሁ ጥቤታችን እንደዚህ በየፈለግነው አልኳችሁ የፈለግነው ነገር ውጪ የሚሸጡት ነገር በሙሉ ቤታችን መስራት እንችላለን በንጹህ ሳይነካካ ምን ሳይል የቡና ማስክ ይላሉ የምን የፈለግነው ነገር ግን ቤታችን በንጹህ ምንም ነገር ሳይጨመር መስራት እንችላለን ማለት ነው እነቴ ነው ሁለተኛው ማስክ ይሄንን ይመስላል ግጁ ነው እኔ እቀባዋለሁ ማለት ነው እቀባዋለሁ ጸጉሬን ብዙ ጊዜ ሆነኛ ውህድ ከተቀባው ቪዲዮ ራሱ ከሰራው የውህድ ቪዲዮ ብዙ ጊዜ ነው ሞስቸራይዝ ስለማደርገው ያን ያህል ብዙ አልደረቀም ግን አናቴ ደርቋል አናቴ ሁሌም እኔ አናት ይደርቃል ለምን እንደሆነ አላውቅምና ይወዳል ማ እንደዚህ ማስክ እናም በጣም ነው የሚወደው ብርድ ሳይመጣ በደንብ አርጌ እቀባለሁ ማለት ነው አሁን ፀሐይ እየመጣ ነው እኛ ጋር እና ውፍረቱን ላሳያችሁ እና ይሆነ የሚሸጠው ማስክ አለ አይደለ በቃ ራሱን በሉት አያችሁ ምን እንፈልጋለን ቤታችን እየሰራን በንጹህ እንደዚህ መጠቀም እንችላለን ማለት ነው ጸጉሬን ሁለት ቦታ አድርገውና አናቴን እቀባዋለሁ ቲሸርቴን ቀየርኩት ነጭ ስለሆነ እንዴ ያለ ማስክ መኖር አልችልም እኔ በቃ አናታችን ድርቅ ይላል ለምን እንደሆነ አላውቅም ምንድን እንደሚያደርገው አይታወቅም በተልባውና በቡናው ብቻ ወይ ደግሞ በዚህ አርጋችሁ መጠቀም ትችላላችሁ አቤት በጣም ደስ የሚለው ደስ አያችሁ እንዳለ ጨርሰዋለሁ በደንብ አናቴ አለቀች አናቴ ፊቱን ከኋላ ዛላውን ይበቃዋል እያችሁ ጥቅልል አረጋትና በእንደዚህ ዝም ብሎ ጸጉር ማስያዣ ያዝ አረገዋለሁ እጄን ልታጠብ ከዛ ጸጉሬን ተለቅ ባለ ፌስታል ንጹህ ፌስታል እሸፍነዋለሁ ማለት ነው ምክንያቱም ያ የምገዛው ፌስታል በጣም ባለፋት አይቻቸዋለሁ ትንሽዬ ናት ስለዚህ ተለቅ ባለ ፌስታል ሸፍነዋለሁ የጸጉር መሸፈኛ ፌስታላችሁ የሚበቃችሁ ልካችሁ ከሆነ እሱን ተጠቀሙ ያለበለዚያ ግን ማንኛውም ፌስታል እፍን ከዛ በኋላ በቀደም ያሳየኋቸዋል አይደለ እንፋሎቱን ይዩት ከዛ አለ በሞቀ ፎጣ ደስ ሲል በተለይ ደግሞ አሁን ውጭ ብርድ እየመጣ ነው በሞቀ ፎጣ እፍን እናረገዋለን ለትንሽ እየደጋገምኩኝ ቢያንስ 3 ጊዜ 4 ጊዜ አፍነዋለሁ ደስ ሲል እንፋሎቱ አያችሁት
ደስ ሲል ኦኬ የመጨረሻ ነው ይሄ የመጨረሻ ነው ፍናረጋዋለሁ በተለይ ሎው ፕሮሲዲ ጸጉር ላላችሁ በጣም አሪፍ ነው ለሁሉም አይነት ጸጉር ግን በጣም አሪፍ ነው ለሁሉም ግን ሎው ፕሮሲዲ ላላችሁ በተለይ ለእናንተ ያው ከችግራችሁ አንጻር በጣም አሪፍ ነው አናቴ እንዴት ደስ እንደም ከዛ ቅስቅስ ሲል ይበቃኛል እጨርሳለሁ ይህን ሰው ልቆ እንዴት እንደበረደኝ ሻሽ ነገር አስርበትና አንድ ሰዓት አቆይቼ ጸጉሬን እታጠባለሁ ማለት ነው ይሄን ውህድ እንደምትወዱት ተስፋ አደርጋለሁ እንደሌላው እንደማንኛውም ውህድ እንደሚጠቅማችሁ ተስፋ አደርጋለሁ ማለት ነው ተጠቀሙበት ማንኛውም ቤታችን ውስጥ የምንሰራው ነገር አሪፍ ነው ያለ ምንም ኬሚካል ያለ ምንም ነገር ስለሆነ በጣም ይጠቅመናል አይጎዳንም ከሚሸጡ ነገሮች በተለይ በጣም ይሻላሉ ከአንድ ሰዓት በኋላ ትጥብለዋለው ልስላሴው ምኑ ሁሌም እንደማሳያችሁ ነው ማለት ነው እንደምትወዱ ተስፋ አደርጋለሁ ስለተከታተላችሁኝ በጣም አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ ቻው እየታጠብኩኝ ልስላሴውን ብቻ ተመልከቱት ያው ልብሴን ገላዬን ገና አልታጠፍኩም ራሱ አያችሁ እንዴት በቃ የዚህ ልስላሴውን ብቻ አዩት ሲያምር